እኔ ማር እንዲህ ሰላም በቃ ከኔ ማር ከኔ ውድ ከኔ ማር ከኔ ውድ ምናምን ሌላ ነገር የለም። በቃ የምናወራው ቁም ነገር የለም። ስለ ነገ ህይወታችሁ እንዴት ነው የምንኖረው? እንዴት ነው የምንጋባ? የት ነው የምንኖረው? ምንድን ነው የምንሰራው? ምን ሰራሽ ምን ሰራ ካትባባሉም እንደ ሁለታችሁም ስግደት ላይ ከሆናችሁ የለም እሱ የለም። ለምን ወንድ ልጅ እኮ ሴት ልጅ ሲፈልግ ለነገ አላማው ይናገራል። አንዳንድ ወንዶች ግን ያቺን ሴት ካልፈለጉ ስለምንም አይናገሩም። ስለ ስሜታችሁ እንዴት ነው ብልግናው ምኑ? ይሄን አየሽ ነው። እውነተኛ ወንድ ልጅ ግን ሴት ልጅ ሲፈልግ ያለ ነው የሚያወራት። ግን እናንተ ቁም ነገር የላችሁም። እውነት ለመናገር የኢትዮጵያ ወንድ ምን ብዬ ልንገር፣ በቃ እንደዚህ ቁም ነገር ላይ ዜሮ ናችሁ እናንተ ስትደውሉ። እንደ ፍቅሩን ማታቁ አጀና ይቅርታ አድርግልኝ፣ አሁን ጨርሳለሁ ወንድሜ። መክረዋል መጀናጀን አታቁ ወይ ፍቅር አታቁ። አንቺማ በቃ በባልሽ ተጎድተሽ አሁን ላይ አዘነብሽ። ቆይ ቀስ በየኔን ልጨርስ ስሜታ የባልሽን ስሜት አንቺ እኔ ላይ ነው የምትወጪ። ቀስ በይ ቆይ እኔ የራሴ የግሌ የራሴ የግሌ ሌላ ያውቃለሁ። የአንቺን ደግሞ እኔ ላይ አዘነብሽብኝ በጌታ ብይስ። ቆይ ቀስ በይ። እኔ የምልሽ ፍቅር የሚሰጡም አይሰጡም ያው እሱ የራስ እንትን ነው። ገብተሻም ያ የእኔ እንዴት መሰልሽ፣ እኔ በአግባቡ እሰጣታለሁ። ገብሳ ስልክ አንስቼ በአግባቡ አወራታለሁ። ገብሳ ጥያቄውን ደግሞ መልሳለሁ። መጀመሪያ እኮ የኔ ማር የኔ ፍቅር የሚለው ነው እንጂ ሌላ ነገር አላወራ ማለት። ይኸውልህ ወንድሜ አንድ ነገር ልንገር፣ እቺ አሁን ከተለየች ክም ትለየው ለሌላ ጊዜ ግን ማለት ነው። ወንድ ልጅ አንድ ሴት ልጅ ከልቡ ከወደደ ስለ ነገ ህይወቱ የኔ ቆንጆ እንዴት ነው ምንድን ነው ይሄ ነው የሚያወራው። የኔ ማር እንዴት ነሽ? ደህና ዋልሽ? ናፈቀኝ። እንገናኝ እንዴ? ይሄ ነው የእናንተ። በተለይ ስግደት ያላችሁ ወንዶች እኮ የተረገማችሁ ናችሁ። የምትጠይቁ ስለምና ነው፣ ለፍቅር አትጠይቁም። አይደለም አንቺ፣ እኔ አሁን የተጎደው ሰው ነኝ። ቆይ የኔን ስሜት ልጨርስ በኢየሱስ ስም። ቆይ እንደ ስለሆንክ ነው እንጂ ወንድ ልጅ ማዳመጡም አላስፈለገኝም ነበረ። እሺ ቆይ ቀስ በይ። አረ በጌታ አንቺ እንዴት መሰልሽ፣ ገብስ እኔ በይዞ በጣም ቦታ አለኝ፣ እነሷም ማለት ትልቅ ቦታ አለኝ። እኔ እንደዚህ ያወሮች አንቺ የሚቀልር መስሎች ነው አይደል? ችግር የለውም የብርክ ነው። ልክ ነው። ሁለታችን እኮ ስደት ልን ያለው ሰው ሀገር ነው። እና እንዴት መሰልሽ እኛ ደግሞ እዚህ ጋር ማለት ለምን አታመጣትም? ተጋቡ፣ የእናንተ ነገር ቀላል ነው። ሁለታችሁም ገንዘብ እንድታጋብኝ አለ የመጣሁት፣ እንድታጋብኝ እኮ ነው የመጣሁት። አንቺ እኮ አሁን እንድታገቢ የሆነ አንቺ ቤት መላ አላጣም ብዬ ነው የመጣሁት። ታውቂያለሽ፣ ልክ ራሴ እኮ ዛሬ መላ ጠፍቶብኛል። ብዙም አይሰማኝም፣ ብዙም አላክምም። እና እስኪ አንድ ሴት ልዝገባ እና ስለ ፍቅር ታሪክ ላውራ። እኔ የወንድ ልጅ ታሪኩ እውነቱ ምኑም አይረዳኝም። እንዶ እውነታችሁም ውሸታችሁም ምኑም አይገባኝም። እንዶ የኢትዮጵያ ወንድ ከማመን እንዶ እግዚአብሔር ነስር ጊዜ ባንጋ ቆይ እንደዚያ ትበይ አንቺ ኢትዮጵያ ወንድ ምናምን እኮ አንቺ ሲጀመር ማለት ነው ከመቶ ማለት ነው 95ቱ የኢትዮጵያ ወንዶች ናቸው። ገብቶሻል? እግዚአብሔር ከያለ እነሱ አንቺ ትኖር ያለሽ እንዴ? ታዲያ እዚህ ጋር ነጮችን ላግብተሽ ልትኖሪ ነው እንዴ የመጥሽው? እኔ የምልሽ እኛ በይዘይም ማለት ነው እንረዳለን። ገብቶሻል? እኔ አሁን የአንቺ ፍቅርና የኔ ማለት ይለያያል። የኔ በጣም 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 ማለት ትልቅ ቦታ አለኝ። ገብቶሻል? እሷን በጣም ከባድ እንደሆነ በምን አወቅሽ? በምን አወቅ ወንድሜ? የትኛውን? ያንቺን? አይ አንቺ አሁን ስለነገርሽኝ እኮ ነው። አላምንም ወንዶችን ምናምን ስትይ ያንቺ ታሬ የኔ ወንድም አለም የኔ ጥቃ እሺ መሰለኝ ብዙም ትክክል አይደለውም እና ለራሴ የሚያክምኝ ሰው ፈልጋለሁ። እስኪ እኔን አክመኝ። በቃ እንደዛ ከሆነ እንዲህ ነው እና ሁለታችን ተጎጂ ስለሆነ ሁለታችን እንጣመር። ዝችው ምን ልበልሽ ታዲያ? ከዛ ነገሩ ሶተን እንደመር ዝችው። እኔ ጨነቀኛ በስንቱ ልጨነቅ አሁን ነው ምርጥ ጨዋታ የመጣ እናትን። አይ እኔ ደግሞ እንደዚህ አፍና ብትገልኝ ይሄ ያዥ ያዥ አሁን እዚህ ጋር ያዥ እቺን ነጥብ ያዥ። አሁን ነው ምርጥ ጨዋታ የመጣው ብለሻል። እንዳረሽ እንዳቅንት ወሬውን እንዳት በቃ አሁን ማውራት እንችላለን እና ወደኛ ስንግባ በቃ
ያለፈው በጣም ግብዳ ስለሆንክ እጎዳለሁ ወንድም አለ ማለት እኔ አቅሜን አይቼ ግብዳ ትወጃለሽ ማለት ያንተ እኮ የከፋ ነው። እዛ አብረን ከተጋደመ ይነሳል ምን ብዬ ነው ከአንተ ጋር የምትፋቀረ ወንድሜ? በጣም ይህ እኮ አሪፍ እኮ ነው። ይህ እኮ አሪፍ ነው። ምን እንደሆነ ታውቂያለሽ? ስሚ ይሄ እኮ ግብዳ ማለት ገብቶሻል። ግብዳ ማለት እኔ አንደኛ ነገር ግብዳ የመሆኑ እንትኑ ሳይሆን ግብዳ ሰው የሚሆነው የራሱ የሆነ እንትን አለው። ገብቶሻል? ስፖርተኛ ነኝ አምናለሁ፣ አውቃለሁ። ስፖርተኛ ወንድ ደግሞ እርግጠኛ ነኝ አልወድም አትይም፣ ትወጃለሻ። እኔ ስፖርተኛ ወንድ አፍቅሬም አላውቅም። እንደው የመጀመሪያሽ ነው? የመጀመሪያሽ ነው ፍቅር? የመጀመሪያሽ ነው እንዴ? እኔ ያው አሁን እኔ እኮ ማለቴ ዛሬ እኮ በቃ ብዙም ትክክለኛ አይደለሁም። ጭንቅላትም ለቀዋል፣ እኔም ለቅቄያለሁ። እንዶ ማየጃ ጥቼ ነው ወደ ቲክቶክ መንደር ወደ እብዶች መንደር ይዞር ያልኩት እና አሁን ለማንኛውም ሰሞኑን ወደ ጭንቅላት የመለሳለሁ። ለአሁኑ ጨልል ጭልልል እርግቶኛል። ስለዚህ አሁን ለማንኛውም አንተ ከተጎዳ ስንት ጊዜ ነው? የእኔ ገና ትኩስ ነው። የአንተ ስንት ጊዜ ሆነዋል ወንድሜ? እንጠጋገን በቃ ችግር የለውም። አራ ሁለታችን አራ የኔም በቅርቡ እኮ ነው የኔ በቅርቡ ነው። እሺ የት ሀገር ልጅ ነህ? ሀገር እንጠያየቅ። እኔ የሻሼ ልጅ ነኝ። አዎ 001 ኦሮምኛ ትችላለህ? እነሱ ስታር እንደ ያደግኩት ማለት ብሄርክ ምንድን ነው? አሁን ብሄር መጠየቅ ተጀምረዋል በቤት ሸሚ ነው። ይሄ እኮ አሁን ዘረኝነት እኮ አሁን እዚህ ጋር የሆነ ዘረኝነት እኮ ነው ይሄ። እንደዚህ አይጠየቅም ሲጀመር። ይሄ እንደዚህ አይጠየቅም። ይሄ ማለት ጠይቀሽ ትዳር እኔ ዘረኛ እንዳለውን ሁሉም ያውቀኛል። እኔ ኦሮሞ ኦሮሞ ልንገርሻ፣ ኦሮሞ ከወላይታ ጋር፣ ወላይቶ ከኦሮሞ ጋር፣ ደግሞ ትግሬው ከሌላ እንዲህ ሁላችን ተዘበላልቀን ነው። ገብቶሻል? ያለ ነው። አንቺ ደግሞ ዘር እዚህ ጋር እኔ እኮ አሁን አውቄ ልግባ በዚሁ ፍቅር እና አሁን እኔና አንቺ እዚህ ጋር ተጀናጅነን ተጋብተን ልበል፣ እሺ ተጋብን ልበል እና አሁን እኔና አንቺን ዘር ነው እንደ እንትን የሚለን ዘር ሳይሆን እኔ አሁን ከዚህ በኋላ ቀድሜ ርቄ ስላፈቀርኩ አሁን እኔ የወልሶ ልጅ ነኝ። ከወልሶ መውጣት ስላልፈለግኩ ነው። በኢየሱስ ስም ታረግ። ወዛ ጋር የሰፈር ወንድምሽን ልታገቢ ነው እንደ ታረ? እኮ እንደዚህ አይባልም። ኧረ በስመ አብ። ማለት ከሀገር መራቅ ለምን መሰለ? አሁን ይሄ ልጅ ሀገሬ ላይ ቢሆን ኖሮ እዛ ነበር የሚያስደበድበው። እሱ ነዶኝ ነው። አሁንም ነገ አንተ ጥለኝ ብትሄጅ ማንን ሊያስደበድብህ ነው? አደለም፣ እንደዚህ አደለም። እንደ መሰልሽ ስሚ ፍቅር እሺ፣ ሄደች ነው ይቺ እጅ ሄደች ነኝ። አንቺማ አንቺን የለ ጎ እንትን አድርጎ ከባድ ፎንቃ ውስጥ አስገብቷት ነው ሄደው። ወንድ ልጅ እንዳታይ ምናምን አድርጎ እኔ እኮ አሁን እንትን ይዣት ነው እንጂ እግዚአብሔር፣ እች ልጅ በጣም ተጎድታለች። በስመ አብ አረግን። በስመ አብ የትኛው ነው እንዲህ የጎዳት? ኧረ በስመ አብ ወንድ ልጅ የሚባል ማለት ለእሷ በረኪና የራሱ የለ እንዲጣጣ አለቅልቃ ከሆዶ ውስጥ ከእንትን ውስጥ ነው ያወጠችው ያን ልጅ። ኧረ በኢየሱስ ስም እኔ ጭራሹንም አዛ በለችኝ ከዚች ጋር የልጁን በቀል እኔ ላይ ልትበቀለኝ እኔ ምን አጠፈው? እኔ አሁን ወደ እኔ አሁን እንዴት እንደምመልሳት እኔ አይደል የማውቀው። ትንሽ መታ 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 አድርጌ በንግግሬ አሳምናታለሁ እትትላለው ከዛም በኋላ ያው ልጁን ማለት ነው በረኪና እንደዚህ ጠጠጣ አለቅልቃ ምናምን እንደሚያወጣው በረኪ ነው። እንደዛ ነው ማስወጣው ከአይምሮ ውስጥ። ከባድ ነው ነገሩ። ጌታስ አረ የጎዳት ልጅ እዚህ ውስጥ ካለ ራሱ አረ በስመ አብ እግዚአብሔር አረ ይከብዳል። እኔ ልጅቷን አይምሮ መልሳለሁ። ባይዞ ቀላል ነው፣ ሰከንድ አይፈጅም። አቆይ ትምጣ ወዲያው ሆና እትትላለው እመልሳታለሁ። አየር ላይ አይምሮን ማለት ነው። ጌታን ሀ በስማ ቦል ጭራሽኑ ወደ ዘር ውስጥ ሀ ረጀ ምን አይነት ዘመን ላይ ነው ያለ ነው? ዘር ምንድን ነው አለች በአንዴው። ኦሮሞ ነኝ ካልክ ኦሮሞኛ አውራ ልትለኝ ነው? ከየት አምጥቼ ነው መወረው
ጌታ በኢየሱስ ኧረ እንዲህ አይነት ትምህርት ቤት ለ ጭራሹ ኦሮሞኛ ጌታ ፖለቲካ ውስጥ ልታስገባኝ እኮ ነች ልጅ። ትዳር በእንትን መጣ እንዴ? በዘረኝነት መጣ? ዞሮ ዞሮ አሁን ቆይ ትመጣለች። ኦሮምኛ አልችልም፣ ግን ኦሮሞ በጣም በጣም ኦሮሞዎችን ወዳለው፣ አከብራቸዋለው። ቤተሰቦቼ ናቸው በቃ ምናምን ብያት እኔ እንደውም አብዛኛው እንደውም ከኦሮሞ ጋር በጣም ትልቅ ዝምድና አለኝ እላታለሁ። ከዛም በኋላ አማራም ትበለኝ፣ አማራም ወንድሞቼ ነው እላለሁ። ትግሬም ትበለኝ እንደዛው እላለሁ። ሁሉንም ረረረረረ ፖለቲካ ፍቅር ነው ፖለቲካ ነው? ቆይ እኛ ቤት በጌታ በኢየሱስ በስመ አብ ከባድ ነው። እና በዚህ አጋጣሚ ቤተሰብ እዚህ ውስጥ ያላችሁ በአጠቃላይ እስቲ ቆይ ምን ብላት ያዋጣል? ኮመንት ላይ እስቲ እንትን ያላችሁ እስቲ አማራን የመሰለ የለም፣ አማራን የመሰለ የለም። ኦኬ እሺ ውድ አይደለም እኮ አማራን የመሰለ የለም፣ ኦሮሞን የመሰለ የለም፣ ትግሬን የመሰለ እሱ አይደለም ዋናው። እንደዛ አይደለም፣ እንደዛ ሳይሆን እስቲ እናጠጋቃ ቤተሰብ እናድርግ እንጂ ሁሉንም ለምን እንትን እንለጥላቸዋለን? ቤተሰብ ለማድረግ አረንጓዴ ቢጫ ቀይ የጻፈ ሰው በቃ አንደኛ ነው እዚህ ውስጥ፣ እዚህ ኮመንት ላይ ማለት ነው። እኔ ምልሽ የኔ ማን ዌልካም ብያለሁ። ምንድን ነው ያወራችሁት? እኔ እስከ መሄድ ድረስ አዎ ያንቺ አይደለም። እዚህ ጋር የሆነ ነገር ያወራው ኮሜንት አታንብብ እባክህ፣ ያጨልላሉ። ስለ ፍቅራችን እናውራ እስኪ፣ እኔ እናንተ ተጎጂ ነን። አዎ እኔም እኮ ለዛ ነው። አሁን አረንጓዴ ቢጫ ጋር የጻፋችሁት አመሰግናለሁ። በጣም ዘረኝነት ማታውቁ ናችሁ፣ ወዳችኋለሁ። እኔ ምልሽ የኔ ውድ ወደ አንቺ ንግባ። አረ እንደዛ ያዋጣል በኢየሱስ ስም አንቺ ሰው ሁሉ ግን እንደዚህ ነው። አረ በስመ አብ ቦልድ ንግባ። የት ነው የምትገባ? ከአፋትታኝ የማይገባ ይግባብህናጅ። ኮመንት አታም ቢያልሽ ራስሽ ደግሞ ገባሽ እዛ ውስጥ። እሺ ምንድን ነው አሁን? እስኪ ቆይ አሁን አንተ ተጎጂና ሁለታችን ተጎጂንን አልሽ እኮ። አሁን ወደ ገደለው እንግባ። እሺ ወደዛ ይሻላል። ወኔን እያየሽ ምናምን በደንብ በቃ ወደ ኮመንት ቪዲዮ ውጣና እየተያየን እንጨርስ። ዛሬው እኔና አንቺ ነው የምንጨርሰው እኮ። እዚህ ቪዲዮ ውጣ፣ ቪዲዮ ካልወጣ ካይሆንም ሀያት እኔና አንቺ ነና የምንጨርሰው። እኔና አንቺ ነን የምንጨርሰው። 513 ሰው አለ አፈራርሞን ይነሳ። ውጣ ቪዲዮ አሁን ሊካ። እኔ ይህን እያየኸኝ ነው አይደለም? እስኪ ዝም በለፍ አያተኛ እንጂ ደግሞ ዛሬ ምቀኛ እኮ ከሩቅ አይመጣም። ጀምሮ መጣ። እሱም ተጎጂ ነው፣ ከሚስቱ ተፋቶ ነው ወደ እኔ የመጣ። እሺ ውጣ። አንቺ ቆይ ሚስታት ወይ ገና ያልተጣራ ነገር ላይ ለምን እንደዛ ትይልሽ? ፍቅረኛ አይደለም በቃ፣ ገና ያልተጣራ ነገር ነው። ፍቅረኛ ነበረው ተፋታ። ስለዚህ ውጣ እና እንገናኝ። ውጣ ውጣ። ቪዲዮ ቆይ እንጂ። እሺ ቆይ ቀስ በያ። ፓንቴን ፓንቴን ያረኩ ነው። ቆይ ቀስ በያ። ወጣ አንበሳ። ሼር አድርጉለት ለድሮ ባሌ። ቶሎ በሉ እኔ ምልሽ ቆይ እሺ፣ እኔ አሁን ቆይ እኔ ምልሽ ሰሚ ሰሚኝ ሰሚኝማ ሰሚኝማ እዚህ ሰሚኝ ወይ ወይ እችማ እቺ ከጎንሽ ያለችው በቃ አየራችን ልትይዙ ነው የመጣችው። ጌታ ምስክር ነው፣ አየራችን አረ ጌታ ምስክር ነው። አንቺ ምንድን ነው? አረ እንዲህ ወጥረሽ አየራችን ይዝሻል። አረ እስኪ ቆይ እኛ ተጎጂዎች ነን። አሁን እና እሱ ስለተጎድን ላንጎዳ ማለት ነው። እዚህ ጋር በስንት ሰው በስድስት መቶ እስኪ ቆይ እሱም ምን ሲጀመር እየቀለደን ነው፣ እኛ እየተጫወተን ነው። እስኪ ውጣ። እሺ ወጣለሁ፣ ወጣለሁ። እኔ ማለት እኔ የምልሽ
ቶሎ ብላ ውጣ፣ እግዚአብሔርን ታሬ ውጣና አያት ውጭ በናሽን ስትጠራ ቤት ላይ ስሞትልሽ እሺ፣ ውጪ ታሬ ነው አይሆንሽ። በእግዚአብሔር አሁን ስትጠራ ሂጂ እንዳለ ታሬ አይሆንሽ ማለት እቺ ብቀኛ አንቺ ሂጂ ብቀኛ ይሁሽ። ጎረቤት እኮ የሆነ ከሩቅ አይመጣም፣ እዚች እኮ ነው። እሺ በሩን ዝግ እና ይጅልኝ፣ ድምፄን ቀስ አድርጌ አወራለሁ። አሁን ልተኛ እንደ ልጅቶ። እቺ ጓደኛሽ ጌታን በጥቻ አግዝሻለሁ፣ ተኛ። እቺ ራሱ በፎንቃ የተወደች ናት መሰለ፣ ተቃጥላለች። እሷም አሁን በጎን ከአንቺ ተለይታ ኃይል ትለኝ እኮ ስሜን አሁን በቪዲዮ ወጣ ምትለኝ። አይ እኔ የለም አሁን ከጸነው በአንቺ ነው የምጸነው። ታሬ ቪዲዮ ትወጣለህ አትወጣም? አረ አንቺ ደግሞ ምንድን ነው ቪዲዮ ቪዲዮ? እሺ ከዛንስ ቪዲዮ ውጣና ሊክ ይኸውኝ፣ አንተ እያየህኝ ነው። 656 ሰው ይመስክር። እንዴት ነው እኔ ከአንቴ አንተ ከኔት ያንሳለ እኔ ከአንተ ያንሳል እንመጣጠናለን? እንዴት ነው ማለት እኔ ቢያንስ ከዚህም በኋላ የሚፈልገው በፊት 25 ቤት ውስጥ ያለ ወንድ ነበር፣ አሁን 45 46 ነው። እዛ ካልደረስክ አይሆንም። ስለዚህ ውጣ፣ ቪዲዮ ማየት። ቆይ ቆይ፣ አንቺ እኔን በሰው የለከሽ ነው እንዴ? እኔ አንተ የምለካ በእድሜ ነው። አሁን እኔ የሚያስፈልግኝ እድሜ ማለት እስቲ አንቺ ቆሚ፣ አንዴ ቆሚ፣ እስቲ የአንቺ እድሜ ቆሜ ራሱን ይመለካ ትችላለሁ። ተነስ፣ እድሜ በፊት የመመለካት አይደለም የአንቺን እኔ ልለካ እና ከዛ እኔም በቪዲዮ ወጥቼ እኔም በትልቁ ታደርጊያለሽ፣ ትለክኛለሽ። አንቺን ልለካ ተነሽ፣ ብድግ በይ። እኔ አሁን መነሳት ምናምን አይፈቀደም። አሁን አንተ ተነስቼ ማየት ምናምን ሳይሆን አሁን ስራ ተሰምነው ቪዲዮ ጠሰውዬ